በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመስራ ወአሚሩ ለመስከረም ዘአቲ ዕለት ተስካረ በዓላ ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 21 በዚች ቀን አምላክን የወለደች የቅድስት ድንግል እመቤታችን ማርያም የበዓሏ መታሰቢያ ነው። ሁላችንም የአዳም ልጆች እስከ ዓለም ፍጻሜ የበዓሏን መታሰቢያ። የእግዚአብሔር ልጅ ከእርሷ ሰው በመሆኑ ከጠላታችን ሰይጣን እጅ ድነታችን በእርሷ ተደርጓልና እርሷም ስለ እኛ ሁል ጊዜ ትማልዳለችና የምታድን እርሷ እናቱን ለሰጠን እግዚአብሔር ምስጋና ይሁን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለኪ ዘይደልወኪ ትንበሪ በየማነ ንጉሥ ፈጣሪ ማርያም ንግሥት ዘይትሰዓሪ ድልዋነ ዚአነ በመስቀል አግርሪ እድዋነ ዚአነ እድዋ ጽዋአነ ዚአነ። ሰላም ለኪ ዘይደልወኪ ትንበሪ በየማነ ንጉሥ ፈጣሪ ማርያም ንግሥት ዘይትሰዓሪ ጽድዋነ ዚአነ በመስቀል አግርሪ ወመስቀል ካየበ አውደነ ህጽሪ ወበዛቲ ዕለት ኮኑ ሰማዕተ ቅዱስ ቆጵርያኖስ ወዮስቴና ድንግል። በዚችም ቀን ቅዱስ ቆጵርያኖስና ድንግሊቱ ዮስቴና በሰማዕትነት አረፉ። ይህም ቅዱስ ቆጵርያኖስ አስቀድሞ ከሃዲና ስራየኛ ነበረ። እርሱም ለስራየኞች ሁሉ አለቃቸው ነው። በስራዩም ስራ ከመመካቱ ብዛት የተነሳ በስራይ የበልጠው ካለ ሊያይና ከዚያ ሊማር ከሌለ ግን በእነርሱ ላይ ሊመካባቸው ወደ አንጾኪያ ሀገር ሄደ። ቆጵርያኖስም ወደ አንጾኪያ በከተማ በደረሰ ጊዜ ወሬው ተሰማ። በአንጾኪያም ከተማ ከሀገር ታላላቆቹ ተወላጅ የሆነ አንድ ጎልማሳ አለ። እርሱም ለሐይዋ የሚያምር አንዲቷን ድንግል ብላቴና ተመኛት። ወደ ቤተ ክርስቲያን በምትሄድ ጊዜ እያያት በእርሷ ፍቅር ልቡ እንደ እሳት ተቃጠለ። በምንም በምን ሊያገኛት አልተቻለውም። ገንዘብ በመስጠትም ቢሆን ወይም በማስፈራራት ወይም በስራይ ስራ አልሆነለትም። የቆጵርያኖስም ወሬው በተሰማ ጊዜ እርሱ ከስራየኞች ሁሉ እንደሚበልጥ ስለ እርሱ ተነግሯልና ያም ድንግል ዮስቴናን የተመኛት ጎልማሳ ወደ ቆጵርያኖስ ሄዶ በልቡ ያለውን ጉዳዩን ድንግሊቱን ዮስቴናን እንደተመኛትና እርሷን ማግባት እንደተሳነው ነገረው። ቆጵርያኖስም እኔ የልብህን የፍላጎት እፈጽምልሃለሁ አትዘን አለው። ከዚህም በኋላ ያን ጊዜ ዮስቴናን ወደ እርሱ ያመጧት ዘንድ በስራዩ የአጋንንትን ሰራዊት ወደ እርሷ ላከ። እነርሱም አጋንንት ወደ እርሷ በቀረቡ ጊዜ እርሷን መውሰድ አልቻሉ፣ ከጸሎቷ የተነሳ ይቃጠላሉና። እንዲሁም ብዙ ጊዜ ላካቸው፣ ግን ወደ እርሱ ሊያመጧት አልቻሉ። ቆጵርያኖስ ሁሉንም አጋንንት ጠርቶ ድንግል ዮስቴናን ካላመጣችሁልኝ እኔ ከእናንተ ተለይቼ ክርስቲያን እሆናለሁ አላቸው። ከዚህም በኋላ የሰይጣናት አለቃ ሊሸነግለው አሰበ። አንዱንም ሰይጣን ከሰይጣናት ውስጥ በዮስቴና አምሳል ተመስሎ ለቆጵርያኖስ እንዲታየው አደረገ። ሰይጣንም አለቃው እንዳዘዘው እንዲሁ አድርጎ ተዘጋጀ። እነሆ አሁን የዮስቴና መምጣት ለቆጵርያኖስ ነገረው። እርሱም እውነት መስሎት እጅግ ደስ አለው። ሊቀበላትም ተነሳ። በእርሷ አራያ የተመሰለውንም ምትሃት ባየ ጊዜ የሴቶች እመቤት ዮስቴና መምጣትሽ መልካም ነው፣ መልካም ሆነ አለ። ይህንንም ስሟን በጠራ ጊዜ ያ በእርሷ አምሳል የተመሰለ ሰይጣን እንደ ጢስ
ሆኖ ተበተነ። በዚያን ጊዜ የሽንገላው ምክንያት ምጽሐቱ ከንቱ እንደሆነ ቆጵሪያኖስ አወቀ አስተዋለ። በልቡም እንዲህ አለ፣ ስሟን በጠሩበት ጊዜ በጠሩበት ቦታ እንደ ጢስ የሚበተኑ ከሆነ በፊቷ ሊቆሙ ሊሸነግሏትስ እንዴት ይቻላቸዋል? ይህንንም ብሎ ወዲያውኑ የጥንቆላ መጻሕፍቶቹን አቃጠለ። ከዚያም በኋላ ወደ አንጾኪያ ሊቀ ጳጳሳት ሄዶ የክርስትና ጥምቀትን ተጠምቆ የምንኩስና ልብስን ለበሰ። ከጥቂት ቀኖችም በኋላ ዲቁና ተሾመው። ዳግመኛም ቅስና ሾመው። በትሩፋት ስራና በቤተ ክርስቲያን ትምህርት ከፍ ከፍ ባለ ጊዜ ለሕዝቡ ምዕራብ ለሆነች ቅርጣግና ለምትባል ሀገር ኤጲስቆጶስ ይሆን ዘንድ ተገባው። ያን ጊዜም ቅድስት ዮስቴናን ወስዶ ለድንግል ገዳም እመምኔት አደረጋት ለደናግል ገዳም እመምኔት አደረጋት። በቅርጣግናም የቅዱሳን የአንድነት ስብሰባ በሆነ ጊዜ ከጉባኤው አባላት እርሱ አንዱ ነው። ከብዙ ወራት በኋላ ከሃዲው ንጉሥ ዳኪዎስ ስለ እርሱ ሰማ። ወደ እርሱም አስቀረባቸውና የክብር ባለቤት ክርስቶስን ክደው ለጣዖቶቹ እንዲሰግዱ አዘዛቸው። ትእዛዙንም ባልሰሙ ጊዜ ታላቅ ስቃይን አሰቃያቸው። ብዙ ስቃይንም ካሰቃያቸው በኋላ የቅዱስ ቆጵሪያኖስ የቅድስት ድንግል ዮስቴና የሶስት ወንዶችንም ራሳቸው አስቆረጠ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቆጵሪያኖስ ሰማዕተ ኢየሱስ ፌማ በጤገነ እሳት ውኡይ አባላቲሁ ዘሃማ ምስለ ሰለስቱ እደው ዘተሳተፍዎ ጻማ ወሰላመ ለዮስቴና በሃበ ጸውዑ ስማ ከመ የእንተ ጢስ ተሰርወ መስቴማ ወበዛቲ ዕለት ተስካረ ዕረፍቱ ለጢባሬዎስ ሐዋርያ አሐዱ እምሰብአ ወክሌቱ አርድእት። በዚችም ቀን ከሰባ ሁለቱ አርድእት የአንዱ ሐዋርያ የጢባሬዎስ የዕረፍቱ መታሰቢያ ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጢባሬዎስ ስን ምስለ ሰባ ወክሌቱ አርድእተ እግዚ በዕለተ ዕረፍትከ ዮም ብሔረ ተድላ ወፍግ ባርከነ ለደቂቅከ በውስተ ዛቲ ምስዋ እስለመምህር ቡራኬ ስሩ ወበዛቲ ዕለት ኮነ ጉባኤ ሰለስቱ ምዕት አሰርቱ ወሰምንቱ ቅዱሳት ጳጳሳት ርቱዓነ ሃይማኖት በሀገረ ኒቅያ። በዚችም ቀን ሃይማኖታቸው የቀና የ318 ጳጳሳት ስብሰባ በኒቅያ ከተማ ተደረገ። መላውን ዜናቸውን ህዳር 9 ቀን ጽፈነዋል። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ጳጳሳት አይማድ ሰለስቱ ምዕት አሰርቱ ወሰመንቱ በፍቅድ በእንተ ማርያም ጳጦስ ጸዋሪተ ነድ ንዑ ንዑ መምህራን ተባርኩነ ለውሉድ እንዘትእዙ መስቀለ በእድ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመስራ ወአሜ ወሰልሱ ለመስከረም በዛቲ ዕለት ኮኑ ሰማዕተ ቅዱሳን ቶኮቶሎስ ወእህቱ አክሱ ደቂቁ ለሳቦር ንጉሰ ፋርስ። ወበዛቲ ዕለት ተስካረ ዕረፍቱ ለቅዱስ ዮልዮስ በከዊነ ስም። ወበዛቲ ዕለት ተስካሩ ለባላን ሰማዕት ወበረከቱ ታሉ ምስሌ ለዓለማንን አሜን። ዛቅረብኩ ማይሌተ አዘኪሬ አእላፈ ምለተ ጸንዱከ ዘርፈ ለላአነብ ተወከብ ዘንዴት መጽሐፈ ተረሰይከ እግዚኦ ጸሪቀ መመለት ውኩፈ ምላአቡ ውላን ዘተረፈ ነቢያት ቅዱሳን ሐዋርያት ሰባኪያን ደናግል አዲ ወመነኮሳት ኪራን ባረኩ ባረኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንሁስ ህፃን ለዝጻፎ በክርታስ ወለዛ ጻፎ ዘይደርስ
ለዛ አንወው ወለዛ ተርጉሙ በልሳን አዲስ ወለዛ ሰማ ቃሉ በእዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እንባይስ ወውረይ ማረነ ኢየሱስ ክርስቶስ አነሳስቶ አስጀመረ አስጀምሮ ላስፈጸመ ለሎን እግዚአብሔር ክብር ምስጋና ይግባ ይቆየ።